ሰላሙ ዴኮራሪ ማግራፊክስ ቤተሰቦች ዛሬ ይህን የመሰለ የመጽሐፍ ከቨር ዲዛይን በቀላሉ እንዲመስራት እንደምችሉ የምን የምንጠቀመው ሶፍትዌር ፎቶሾፕ ሲሆን ለጀማሪ ግራፊክ ዲዛይነሮች በቀላሉ ሊማሩት እንዲችሉ አድርጌን ያዘጋጀውት የመጽሐፍ ከቨሩን ፕሪንት ለማድረግ ዝግጁ እንዲሆን በልኬት የምንሰራው ይሆናል እስከ መጨረሻው ተከታተሉ በመጀመሪያ ፎቶሾፕ ሶፍትዌራችንን ከፍታለን ከዛ እዚ ጋር ፕሪንት የሚለውን ነካና ኤፎር የሚለውን እመርጣለን። የምንሰራው መጽሐፍ ፊት ጀርባና ጎኑን ለሶስት ከፍለን ስለሆነ ኤፎር ተመራሽ ሳይዝ ነው በመቀጠል እዚ ጋር የላንድስኬፕ ምልክቷን በመንካት ኤፎራችን ወደ ጎን የዞረ እንዲሆንልን እናደርገዋለን አንታይትልድ የሚለው ጋር አምሃሪክ ቡክ ብለን ለፕሮጀክታችን ስምን ሰጠዋለን ከለር ሞዱን ደግሞ ከአርጂቪ ወደ ሲኤምዋይኬ ይለውጠዋለን ፕሪንት የሚደረጉ ነገሮችን በሴማይክ ቀለም ነው ዲዛይን ማድረግ ያለብን በመጨረሻም ክሬት የሚለውን ነክተን ፕሮጀክታችንን በሰጠነው ኢንፎርሜሽን መሰረት እንከፍታለን አሁን ከላይ እዚህ ጋር ቪው የሚለውን ነካና ከሚመጡልን ምርጫዎች ውስጥ ሩለር የሚለውን መርጣለን። እንደምታዩት ከላይና ከጎን ማስመሪያዎችን ፈጥረናል ማስመሪያው ላይ ራይት ክሊክ እናደርግና ሴንቲሜትር የሚለውን እንመርጣለን አሁን ማስመሪያችን በሴንቲሜትር መለካት ጀምሯል የኤፎር ሳይዝ 297 ሴንቲሜትር በ 21 ሴንቲሜትር ነው ስለዚህ መጀመሪያ 297 ሴንቲሜትሩን ለሁለት እኩል ቦታ እናሰምራለን ከላይ ወርታች ለማስመር የጎንኛውን ማስመሪያ ጋር ትሄዱና ላዩ ላይ ሌፍት ክሊክን ይዛችሁ ሳትለቁ ወደ ጎን ትጎትቱታላችሁ እንደምታዩት ምን ያክል ሴንቲሜትር እንደለካችሁ እየነገራችሁ ነው ስለዚህ 29.7 ሴንቲሜትር ሲካፈል ለሁለት 14.85 ሴንቲሜትር ስለሆነ ልክ ሴንቲ ሴንቲሜትር ጋር ስንደርስ ሌፍት ክሊካችንን ለቃለን አሁን ካንቫሳችንን እኩል ለሁለት ከፍለን አስምረናል ማለት ነው በመቀጠል ርዕስና የደራሲውን ስም የምንጽፍበትን የመጽሐፉን ጎን ክፍል 1 ሴንቲሜትር አድርገን እናሰምራለን ይህን ለማድረግ እንደቅድሙ ከጎን ያለውን ማስመሪያ ላይ ሌፍት ክሊክ ይዘን በመጎተት እዚህ ጋር እንመጣና መሀል ለመሀል ካሰመር ነው መስመር በግራ በኩል ግማሽ ሴንቲሜትር ላይ እናደርገዋለን በተመሳሳይ መልኩ በቀኝ በኩልም ግማሽ ሴንቲሜትር ላይ እናሰምራለን አሁን ደግሞ የካንቫሳችን ጠርዝ ላይ በአራቱም አቅጣጫ አንዳንድ ሴንቲሜትር ገባ እያለ እናሰምራለን አሁን መጽሐፋችንን ዲዛይን ለማድረግ የሚያስፈልገንን ልኬቶች በሙሉ ሰርተን ጨርሰናል ማለት ነው በመቀጠል ለምንሰራው መጽሐፍ ዲዛይን የሚያስፈልጉ ፎቶዎችን ከኢንተርኔት ላይ አውርጃለሁ እነዚህም ፎቶዎች በሙሉ ቴሌግራም ቻናል ላይ አስቀምጬላቸዋለሁ ከዛ መውረድ ትችላላችሁ ሊንኩን ዲስክሪፕሽን ና ኮመንት ላይ ታገኙታላችሁ በመጀመሪያ ተራራ የሚለውን ፎቶ ፎቶሾፓችን ውስጥ እንከተዋለን ፎቶሾፓችን ውስጥ ከከተት ነው በኋላ የፎቶውን ኮርነር ይዘን በመጎተት ሙሉ ካንባሱን እስኪሸፍን ድረስ እናሰፈዋለን ፎቶውን ከዳር እስከ ዳር አስፍታ ስንጨርስ እዚህ ጋር መተ ሌየሩን እንቆልፈዋለን። ከዛም የመደመር ምልክቱን ነግተን አዲስ ሌየር ከተራራው ሌየር በላይ እንፈጥራለን በመቀጠል የአንበሳውን ፎቶ ወደ ፎቶሾፕ እናስገባ የአንበሳው ሌየር ላይ ራይት ክሊክ ነክተን ራስተራይዝ ሌየር የሚለውን በመምረጥ ፎቶችንን ራስተራይዝ ካደረግነው በኋላ ማጂክ ቱል ነክተን የፎቶውን ነጩን ክፍል ላይ አንድ ጊዜ ሌፍት ክሊክ በመንካት ነጩን ክፍል በሙሉ ሰሌክት ካደረግን በኋላ ኪቦርዳችን ላይ ዲሌት በመንካት እናጠፈዋለን አሁን በሙፍቱል አንበሳውን ወደ ላይ ከፍ እናደርገውና እዚህ ጋር ኦፓሲቲ የሚለውን ወደ 46 ዝቅ እናደርገዋለን በዚህ መልክ አንበሳው ሲፈዝልን ቱልባራችን ጋር ሄደን ላጲስ እንነካ በላጲሱ ከተራራው ጫፍ ሳንወጣ ሌፍት ክሊክን ይዘን የአንበሳውን ሰውነት እናጠፈዋለን የላጲሱን ትልቀን ለመጨመርና ለመቀነስ ኪቦርዳችን ላይ እነዚህን ብራኬቶች እንጠቀማለን በዚህ መልክ ተራራው ላይ ያለውን የአንበሳውን ክፍል ስናጠፋው አንበሳው ከተራራው ጀርባ ይሆናል ማለት ነው አሁን ደግሞ የጅቡን ፎቶ ወደ ፎቶሾፕ እናስገባ ከዛም ልክ እንደ አንበሳው ፎቶ ሳይዙን አተልቀን ራስተራይዝ አድርገን በማጂክ ቱል ነጩን ክፍል ሰሌክት አድርገን እናጠፈዋለን ጅቡን በምንፈልገው ቦታ ላይ ካስቀመጥ ነው በኋላ ኦፓሲቱን ወደ 50 ዝቅ እናደርገውና ላፒሳችንን ነክተን የጅቡን ጠርቶች በሙሉ በላፒስ እናጠፋቸዋለን በመቀጠል የጉጉቷን ፎቶ ወደ ፎቶሾፓችን እናስገባለን የፎቶውን ሳይዝ ከፍ እናደርገውና ራስተራይዝ እናደርገዋለን ከዛም በማጂክ ቱል ነጩን ክፍል እናጠፋለን አሁን ጉጉቷን በሙፍቱል ከነካናት በኋላ ከላይ ኤዲት የሚለውን ነክተን ከዛ ትራንስፎርም መርጥና ፍሊፕ ሆሪዞንታል የሚለውን በመንካት ፎቶን ወደ ጎን እንገለብጠዋለን ከገለበጥነው በኋላ የምንፈልገው ቦታ ላይ እናስቀምጠውና ኦፓሲቲውን ወደ 43 ዝቅ እናደርገዋለን ከዛም በላጲስ ጫፍጫፉን እናጥፏዋለን። በመቀጠል የቀይቀበሮን ፎቶ ወደ ፎቶሾፓችን ውስጥ እናስገባለን ሳይዙንም ቀነስ አድርገን ራስተራይዝድ እናደርገዋለን ከዛም በማጂክ ቱል ነጭ ክፍሉን ሰሌክት አድርገን እናጠፋዋለን ለቀበሮ የሚሆን ጥሩ ቦታ ላይ ካስቀመጥ ነው በኋላ ኦፓሲቱን ወደ 51 ዝቅ እናደርገዋለን ከዛም በላፒስ ጫፍ ጫፉን አሁን ደግሞ ያዳኙን ፎቶ ወደ ፎቶሾፓችን ውስጥ እናስገባዋለን ከዛም በግራ በኩል ያለውን ቦታ እስኪሸፍንልን ድረስ እናሰፋዋለን። በመቀጠል ራስታራይዝ እናደርገውና በማጂክ ቱል ነጩን ክፍል ሰሌክት አድርገን እናጠፋዋለን። ከዛም እይታችንን እናጎለውና አይድሮፐር ነክተን የአዳኙ ቀለም ጋር ሄደን ሌፍት ክሊክን አንድ ጊዜ በመንካት ቀለሙን ከወሰድን በኋላ ብሩሽ ነክተን ሽጉጡ ላይ ያለውን ነጭ ክፍል እንቀበዋለን ስንጨርስ ዙማውት እናደርገውና በሙፍቱ አዳኙን ከነካም በኋላ ኪቦርዳችን ላይ አልት ነክተን ሳንለቅ ላይ ሌፍት ክሊክ እንይዝ ና ሳንለቅ እንጎትተዋለን ከዛ በዚህ መልክ አዳኙን ደፕልኬት ካደረግ ነው በኋላ ከላ ኤዲት የሚለውን ነክተን ከዛ ትራንስፎርም የሚለውን ነካና ፍሊፕ ሆሪዞንታል የሚለውን በመምረጥ እንገለብጠዋለን አሁን ደግሞ የኪዋር ኮዱን ፎቶ ፎቶሾፓችን ውስጥ እናስገባለን ከዛ ራስ ራስታሬዝ አድርገን ነጩን ክፍል አጥፍተን ሳይዙንም አሳንሰን እዚህ ጋር ከታች ካሰመር ናቸው መስመሮች ኮርነር ላይ እናስቀምጠዋለን። አሁን ቴክስቶላችንን ነክተን የመጽሐፉን ርዕስ እንጽፋለን እኔ የምጠቀመው ፎንት ኖቶ ሳንሲ ቶፒክ የሚል የአማርኛ ፎንት ነው ይህንን እና ሌሎች ከ መቶ በላይ አማርኛ ፎንትን ከፈለጋችሁ ቴሌግራም ቻናላችን ላይ ታገኙታላችሁ እዛ ፒን አድርጌላችኋለሁ ርዕሳችንን ከጻፍን በኋላ ጽሑፉን በሙሉ ሰሌክት አድርገን ከላይ ቀለም ምልክቱን ነክተን ቀለሙን ወደ ነጭ እለውጠዋለን ከዛ ሙፍቱል እነካና ከታች ኤፌክስ የሚለውን ነክተን ስትሮክ የሚለውን መርጥና የስትሮኩን ሳይዝ ወደ አምስት እለውጠዋለን በደጋሚ ርዕሱን እና ድሮፕ ሻዶ የሚለውን እንመርጣለን የጥላውን ኦፓሲቲ ወደ ሰባ ወደ ኦኬ እነካለን በመቀጠል የሁሉንም ፎቶዎች ሌየር አንድ በአንድ እየነካን እንቆልፋቸዋለን አሁን ቱልባራችን ጋር በሚሄድ ሬክታንግል ቱል እነካና ለመጽሐፋችን የጎንኛው ክፍል ብለን ያስቀመጥ ቦታ ላይ ነጭ ማዘን ማዕዘን እንሰራለን የነጩን ኦፓሲቲ ወደ ስልሳ ሰባትም ዝቅ እናደርገዋለን ከዛ እሱንም ሎክ እናደርገዋለን በመቀጠል በድጋሚ ቴክስቱላችንን ነክተን የህገ ወጣድን ፈተና ብለን እንጽፍና ከረሳችን በታች እናደርገዋለን ከዛ ሻዶ እናደርግበታለን የህገ ወጣድን የሚለው ጽሁፍ ላይ ሆነን ኪቦርዳችን ላይ አልትን ይዘን ሳንለቅ በሌፍት ክሊክ በመጎተት ደፕልኬት እናደርገውና ከታች ውስጥ ደን ጽሁፉን ወደ አዘጋጁ ስም እንለውጠዋለን ድጋሚ እሱንም በተመሳሳይ መልኩ ደፕልኬት እናደርገውና የመጽሐፉን ዋጋ እንጽፍበታለን የዋጋውን ጽሁፍ ደፕልኬት እናደርገውና ኤፌክስ ጋር በመሄድ ድሮፕ ሻዶ የሚለውን በመንካት ሌየር ስታይል ቦክስ ሲከፍትልን ድሮፕ ሻዶ የሚለውን በመንካት ራይት የተደረገበትን እናጠፈው ና ኦኬ ነክተን እንወጣለን በዚህ መልክ ጥላውን ካጠፋም በኋላ ስለ መጽሐፉ የሚያብራራ ረዘም ያለ ጽሁፍ በመጽሐፉ ጀርባ ክፍል ላይ እንጽፋለን በቀኝ በኩል ያለው የመጽሐፋችን የፊት ከቨር ሲሆን በግራ በኩል ያለው ደግሞ የመጽሐፋችን የኋላ ከቨር ነው መሀል ላይ ያለው ቀጭን ክፍል ደግሞ የመጽሐፉ ጎን ነው በዚህ መልክ ጽሁፋችንን ከጻፍን በኋላ ጽሁፋችን በደንብ እንዲነበብ ከጽሁፉ ጀርባ ነጭ መሆን አለበት ስለዚህ ሌየር ፓኔላችን ጋር እንሄድና ወደ ታች ወርደን ኮድ የሚለውን ሌየር እነካና ቀጥሎ የመደመር ምልክቱን በመንካት ኮድ ከሚለው ፎቶ በላይ አዲስ ሌየር እንፈጥራለን አንግልት ታንግልቱላችን ነክተን ከመጽሐፉ ጀርባ አራት ማዘን እንሰራለን ቀለም ለመለወጥ በቀኝ በኩል ፕሮፐርቲ የሚለው ፓኔል ውስጥ ፊል የሚለውን ሳጥን ነክተን ነጭ ቀለም እንመርጣለን አሁን የነጩን ኦፓሲቲ ወደ ሰባ ምዝቅ እናደርገዋለን በመጨረሻ ያዘጋጁን ስም ፕልኬት እናደርገውና ቀለሙን ወደ ጥቁር ለውጠን ሙቭ ቱል የጽሑፉ ኮርነር ላይ ይዘን ኪቦርዳችን ላይ ደግሞ ሽፍትን ይዘን ሳንለቅ በማሽከርከር ጽሑፉን ወደ ጎን እናዞረዋለን ሻዶንም እናጠፈዋለን። ከዛም ከላይ እናደርገዋለን ከላይ ካደረግነው በኋላ ደፕልኬት እናደርገውና ወደ ታች ወስደን ጽሑፉን ወደ ርዕሱ እንለውጠዋለን አሁን ቱልባራችን ጋር ሄደን ሬክታንጉላር ማርኪቱ ልነካና የካንቫሳችን ኮርነር ጋር ትንሽ ዝቅ ብለን ወደ ታች ሰሌክት እናደርጋለን እዚህም ጋር ኮርነሩ ጋር ሳንደርስ እንቆምና ሌፍት ክሊካችንን እንለቃለን ከዛ ሬት ክሊክ ነክተን ሰሌክት ዩኒቨርስ የሚለውን በመንካት ሰሌክት ካደረግነው ተቃራኒውን ክፍል ሰሌክት እናደርጋለን ማለት ነው በመቀጠል አዲስ ሌየር ከሁሉም ሌየሮች በላይ እንፈጥርና ብረሻችንን ጥቁር ቀለም ላይ አድርገነው ሰሌክት ያደረግነውን ክፍል በሙሉ እንቀበዋለን። በዚህ መልክ የመጽሐፋችንን ቦርደር ጥቁር ቀለም አድርገናል ማለት ነው እንደምታዩት የመጽሐፋችንን ዲዛይን በቀላሉ በዚህ መልክ አሳምረን ሰርተን ጨርሰናል መጽሐፋችን ሲታተም ይህንንም ይመስላል ቪዲዮ ከተከማቹ አዲስ ነገር ከተማራችሁበት ላይክ አድርጉ በቀጣይ እንዲሰራላችሁ የምትፈልጉትን የግራፊክ ዲዛይን ትምህርት ካለ ኮመንት ላይ ጻፉልን ሁኑ